ሰላም የኢንተርቴይንመንት አዲስ ቤተሰቦች የተለያዩ አዝናኝ ወሬዎችን ይዘንላችኋል። ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ ላይክ ማድረግም አትርሱ። ሙዚቃ የነፍስ ቋንቋ ናት ድንበር የላትም ካራቱም አቅጣጫ ወደ የሰው ነፍስ በመዝለቅ መንፈስን ታደሳለች። በቅርቡ ድምጻዊ እሱባለው ይታየው የሺ ቻው ቻው ትልና የተሰኘ ሙዚቃ ለአድማጭ አድርሶ እንደነበር ይታወሳል። ሙዚቃውንም ብዙ ሰዎች እንደወደዱለት በተለያየ አጋጣሚዎች ላይ ሲናገሩ ተደምጧል። ድምጻዊው የሰራውን ሙዚቃ ዜማውን ራሱ እሱባለውና ታምሩ አማረ ቶሚ ግጥሙን ደግሞ ራሱ እሱባለው እንደጻፈው ተናግሯል። ነገር ግን ቻው ቻው ትልና የሚለው ይህ የሱባለው ይታየው ዘፈን ከሶስት አመት በፊት በአረብኛ ከተዘፈነ ዘፈን ጋር ተመሳሳይ መሆኑ ብዙዎችን አነጋግሯል። ቮይ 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 ደለመን ትልና ተሰራም ታንጌዳ ደሞ ትበጣለች ጋረን አልችል ብላይ ቮይ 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 ደለመን በቃኝ በቃኝ ጻዊውን ብዙዎች የሚወዱትና ብዙ አድናቂዎች ያሉት ሲሆን ከተሰጡት አስተያየቶች መካከል እሱባለው ምናልባት ሙዚቃውን ድሮ ሰምቶት ውስጡ ቀርቶ በማሰላሰል የራሱ መስሎት ድጋሚ ሰርቶት ይሆናል አለም በአጋጣሚ ተመሳስሎሽ ተፈጥሮ ይሆናል ድጋሚ ሰርቶት እንኳን ቢሆን ቆንጆ አድርጎ ስላሻሻለው አርፈን بنጣጥመው ነው የሚሻለው። አንተን የሚመጥንህን ስራ ለመስራት ብትሞክር ጥሩ ነው። ሁልጊዜ ኤኤ የሚያመጣ ሰው አንድ ኮርስ ላይ ቢቢ ያመጣ ሰነፍ ተማሪ አይባልም የሚሉ ይገኙበታል። ጥበብ ላይ ያሉ ሰዎች ከሚያዩትና ከሚሰሙት ነገር ላይ ኢንስፓይሬሽን ይወስዳሉና ድምጻዊው ለዚህ በቂ ማብራሪያ አለው ብለን እናምናለን። ዜና ፊንት ማጅራት ከመምታት የማይተናነስ ወሬ ልንገራችሁ። ለ15 አመታት የተከራየው የሚስቱን ቤት መሆኑን የሰማው ሰው ራሱን ስቶ እንዴት ተዘረረዋል። በዛምቢያ ውስጥ በካሳማ ከተማ በአንድ ጎጆ ለ15 አመታት የኖሩት ባልና ሚስት በ3500 የዛምቢያ ኪዋች ወይም ብር ተከራይተው ይኖሩት የነበረው ቤት አብራው የምትኖረው የሚስቱ መሆኑን የሰማው ባል ራሱን ስቶ መውደቁ ተነግሯል። ሰውየው ለ15 አመታት የተደበቀው እውነት ያወቀው ባልየው የቤት ክራይ መክፈሉን የሚገልጽ ከጠበቃዋ የተላከ መልእክት ከስልኳ ላይ አግኝቶ ነበር። ለኢትዮጵያ የተጻፈ ለኔ ትውልድ የተጻፈ ደብዳቤ። በየዘመኑ ገናና የሆኑ የሙዚቃ ስልቶች አሉ። ኤሌክትሮኒክስ ሙዚቃ የ21ኛው ክፍለ ዘመን ቀለም ነው። ባህልን በኤሌክትሮኒክስ ሙዚቃ የቀመመው ሮፍናን የኔ ዘመን ሙዚቃ ይለዋል። ከሌሎች ስልቶች በላቀ ኤሌክትሮኒክስ ሙዚቃ ለምርምር ይመቻል። ሙዚቃችን እኛን ወክሎ እንዲሰማ ማድረግ አለብን የሚለውና 3 በተሰኘው ስራውና ሰከላ በተሰኙ ርዕሶች ማንነትን ሀገርን ታሪክን እና ትርክትን ሲጠይቅ ያደመጥ ነው ሮፍናን። ከሰሞኑ ደግሞ የሶስት ቀጣይ የሆነውን 6 የተሰኘውን ስራውን አድርሶናል። በዚህም ከዩኒቨርሳል ሚዚክ ግሩፕ ጋር መፈራረም ችሏል። ሮፍናን 6 ለትውልዴም ለታናናሾቼም የሚሆን ስጦታ ነው። ለኢትዮጵያ የተጻፈ ለትውልዴ የተጻፈ ደብዳቤ ነው ያለ ሲሆን በአዲስ አበባ የሚገኘው የአሜሪካ ኤምባሲ ሮፍናን ከዩኒቨርሳል ሚዚክ ግሩፕ ጋር አብሮ ለመስራት የሚያስችለውን ስምምነት በመፈጸሙና አዲሱ አልበም ስራው እንኳን ደስ ያለ መልእክቱን በኤምባሲው በኩል አድርሶታል። አቦሌ አሃይ ማሉማ ቢያጀራና ባራጋ በፊሊፒንስ የወጣው አዲስ ህግ አረወደኛም ሀገር ይምጣ የሚያስብል ነው። ፊሊፒንስ ኮስተር ብለው በሚያስተናግዱ የመንግስት ሰራተኞች ላይ አዲስ ህግ ማውጣቷ ተሰምቷል። የፊሊፒንሷ ሙላኒ ከተማ የመንግስት ሰራተኞች ኮስተር ብለው ለተገልጋዮች አገልግሎት እንዳይሰጡ አስጠንቅቃለች። ፊሊፒንስ ተገልጋዮችን ኮስተር ብለው የሚያስተናግዱ የመንግስት ሰራተኞች የ6 ወር ደሞዝ ቅጣት ይጠብቃቸዋል ብላለች። የከተማዋ ከንቲባ እንዳሉት የመንግስት ሰራተኞች በውስጣቸው ምንም አይነት ችግር ቢኖርም ተገልጋዮችን ፈገግ ብለው እንዲያስተናግዱ አዲስ ህግ አውጥተዋል። በዚህ ህግ መሰረት ማንኛውም የመንግስት ሰራተኛ ኮስተር ብሎ አገልግሎት ፈላጊዎችን ካስተናገደ እስከ 6 ወር የሚደርስ ደሞዙን ሊያጣ ይችላል። የዛሬውን አበቃን። የምንለቃቸው አዳዲስ የመዝናኛ ወሬዎች እንዲደርሳችሁ የቻናላችን ቤተሰቡ ነው።